እግዚአብሔር እኔ አጀንዳ አለኝ አንተን የምልክበት እናንተን የምልክበት ካንተ ጋር የማስነሳውን ሰራዊት የምልክበት አጀንዳ አለኝ I have a purpose ምንድነው አጀንዳ እግዚአብሔር በየዘመናቱ ያጠራ ራእያችንን ቃይንቶ ሰጥቶናል በክርስቶስ ኢየሱስ ፍጹሙን ሰው በመስራት ሰውን በመስራት የሰው ሁኔታ ላይ አይደለም ሰውየው ላይ በመስራት ሰውየው የሁኔታው ባለስልጣን እንዲሆን ማድረግ ሰውን መስራት ሲሰውን መስራት በሉ ሰውን መስራት ሃሌሉያ ሰውን መስራት በክርስቶስ ኢየሱስ ፍጹም የሚሆንን ሰው ማዘጋጀት ፍጹምና ነቀፋ የሌለው ሳይሆን በጌታ ባለው እድሜ ልክ በስሎ የሚገኝ somebody mature to his age level እንደ በጌታ ቤት እንደ ተቀመጠበት ከጌታ እንዳደመጠበት ወደ ጌታ እንደቀረበበት ዘመናት ልክ የሚመጥን level best ደረጃውን የሚመጥን ሰው ነው perfect ነገር ግን በዛ ደረጃ ለደረጃው perfect ነው እንጂ ለሚቀጥለው ደረጃ ገና ተማሪ ነው ገና ተሰሪ ነው hallelujah እንዲህ ያለ በፍጻሜው በመገለጡ ፈጽሞ ይለውጠናል ባየነው ጊዜ እሱን እንድንመስል ያደርገናል ነገር ግን እሱ ሲመጣ ተጠብቀን አይደለም በቅጽበት አይን ምንለወጠው the process is ongoing ይሄዳል እየተለወጠን ሲመጣ የፍጻሜውን እሱ ብቻ በመገለጡ ሊለውጠው የሚችለውን ማንነት ይሰጠናል ስሙ ለዘላለም ይባረክ ሃሌሉያ ራእይ ሰጥቶናል ራእይ ላይ ምናተክሩበት ምክንያት ይሄ ነው